ሰላም የቴክ ቲፕስ ፋይንደር ቤተሰቦች፣ በዛሬ ቪዲዮ ላይ እጅግ አስገራሚ የሆኑ አዳዲስ የቴክኖሎጂ መረጃዎችን ይዤላችሁ ብቅ ብያለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየሳምንቱ የምለቃቸው አዳዲስ የሆኑ የቴክኖሎጂ መረጃዎች እንዲደርሳችሁ የቤል አይከኗን ይጫኑ። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ስለ ጎግል ሰርች እና ቲፖችና ትሪኮች ነው። ብዙ ጊዜ ሰዎች ጎግል ላይ ገብተው ሰርች ያደርጋሉ፣ ይጽፋሉ። ነገር ግን የሚፈልጉትን ነገር ኤግዛክትሊ ማግኘት አይችሉም፣ ሲቸገሩ ይስተዋላል። እና ይህን ችግር ለመቅረፍ የሚያስችሉ በጣም አስገራሚ የሆኑ የጉግል ትሪኮችን እናያለን። እነዚህ ትሪኮችን በመጠቀም የሚፈልጉት ነገር በአጭሩና በፍጥነት ማግኘት ይችላሉ። አሁን ቀጥታ ወደ ቪዲዮ ይመለሳል። የመጀመሪያው ዌዘር ነው። ያንን ቦታ ዌዘር ማወቅ ከፈለግን ዌዘር ብለን ፕላስ ከዛ ዌዘር ሎኬሽን እንጽፋለን፣ ወይም ደግሞ ፕሌሱን ዌዘሩን ማየት የምንፈልግበትን ቦታ ስሙን እንጽፋለን። ከዛ እንደዚህ ያመጣለን ማለት ነው። በመቀጠል ደግሞ የአንድን ቦታ ታይም ማወቅ ከፈለግን ኤግዛክት ታይም ማወቅ ከፈለግን ታይም ብለን እንጽፍና ከዛ ስፔስ ሰጥተን ፕላስ ሳይን አሁንም ስፔስ እንሰጥና ከዛ ፕሌስ የፕሌሱን ኔም እንጽፋለን ማለት ነው። አዲስ አበባ ከሆነ አዲስ አበባ፣ ኒውዮርክ ከሆነ ኒውዮርክ። ከዛ ኤግዛክት ታይሙን ይነግረናል ማለት ነው። እዛ ቦታ ላይ ያለው ኤግዛክት ታይም ከረንት ታይም ይነግረናል። አዲስ አበባ 4 ሰዓት ከ53 ፒኤም ነው። ኤግዛክት ታይሙን እናውቃለን ማለት ነው። ሶስተኛው ደግሞ ትራንስሌት ለማድረግ ከፈለግን ከአንድ ቋንቋ ወደ ሌላ ቋንቋ ትራንስሌት ማድረግ ከፈለግን ትራንስሌትድ ወይም ትራንስሌት ብለን ከዛ ፕላስ ሳይን እንጫንና የምንፈልገውን ወርድ ትራንስሌት እንዲደረግ የምንፈልገውን ወርድ እንጽፍና ወዴት ቋንቋ ትራንስሌት ይደረግ የሚለውን ደግሞ እንጽፍለታለን ማለት ነው። ያው ብሮድባንድ ኢንተርኔት ብለን እኔ ወደ ስፓኒሽ እንዲቀየርልኝ ፈለጉ። ያው ቀየረልን ማለት ነው። በዚህ መልኩ በቀላሉ መንገድ ይቀይርልናል። ቮይሱን መስማት ከፈለግን ቮይስ በተኗን መንካት እንችላለን። የምንፈልገውን ወርድ ዲፋይን እንዲያደርግልን ከፈለገን ዲፋይን እንልና ኤኒ ወርድ እንጽፋለን። በዚህን ጊዜ ኤግዛክት ዴፊኒሽን ያመጣልናል ማለት ነው። ታንጀብል የሚለውን ዲፋይን አደረገልን። ሌላኛው ደግሞ ማፕ፣ የአንድን ቦታ ማፕ ማወቅ ከፈለግን ማፕ ብለን እንጽፍና ፕላስ ሳይኗን ተጭነን ከዛ የምንፈልገውን ፕሌስ ኔም እንጽፋለን ማለት ነው። ማፕ ፕላስ ሎኬሽን ብለን አዲስ አበባ ከሆነ አዲስ አበባ፣ ኒውዮርክ ከሆነ ኒውዮርክ፣ ቤጂንግ ከሆነ ቤጂንግ፣ የፈለግነውን የሀገር ሲቲ እንጽፋለን ማለት ነው። በዚህ መልኩ ማፑን ያመጣልናል። ሌላኛው ደግሞ ሜዠርመንቶችን ኮንቨርት ለማድረግ ከፈለግን ከፉት ወደ ኢንች በዚህ መልኩ ኮንቨርት ማድረግ እንችላለን። ለምሳሌ ኮንቨርት ብለን እንጽፍና ኮንቨርት እንዲያደርግልን የፈለግነው ሜዠርመንት ደግሞ እንጽፋለን። እኔ 1 ፉትን ወደ ኢንች እንዲቀይርልኝ ፈለግኩ። በዚህ መልኩ ጽፌ እንደዚህ ያመጣልኝ ማለት ነው። ሌላኛው ከረንሲዎችን ኮንቨርት ለማድረግ ገንዘቦችን ኮንቨርት ለማድረግ ከፈለግን ደግሞ ልክ እንደ ቅድሙ ኮንቨርት ብለን እንጽፋለን። ኮንቨርት ብለን ከጻፍን በኋላ ለምሳሌ እኔ 20 ዩኤስዲ 20 የአሜሪካን ዶላርን ወደ ዩሮ እንዲቀይርልኝ ፈለጉ። ሰው 20 ዩኤስዲ ቱ ዩሮ ብዬ ጽፍለታለሁ። ዘንድ በዚህ መልኩ ይቀይርልኛል ማለት ነው። 17.24 ዩሮ ነው 20 የአሜሪካን ዶላር። ሌላኛው ደግሞ ሃሽታግ ጽፈን የምንፈልገውን ሶሻል ሚዲያ ላይ ያለ እንትን ብንጽፍለት ቀጥታ ሶሻል ሚዲያዎች ላይ ያሉትን ኮንቴንቶች ቀጥታ ያመጣልናል። ወደ ፌስቡክ፣ ኢንስታግራም፣ ኤኒ ሶሻል ሚዲያ ላይ ያሉ ኮንቴንቶችን ያመጣልናል ማለት ነው። ሃሽታግ ጽፈን የምንፈልገውን ነገር ስንጽፍለት ማለት የምንፈልገውን ወርድ ስንጽፍለት ሶሻል ሚዲያዎች ላይ ያሉ ኮንቴንቶችን ከዛ ጋር ሪሌትድ የሆኑትን ያመጣልናል።
ሌላኛው ደግሞ በምንፈልገው የብር መጠን ከሱ በታች በሆኑ ዋጋዎች የአንድን አይተም ሳለሪ እንዲያመጣልን ከፈለግን እንጽፍና የምንፈልገውን አይተም ዶላር ምልክት እናስገባለን። ከዛ የብሩ መጠን ከዚህ በታች ያሉ ዋጋዎችን ያመጣልናል ማለት ነው። ወይም በዚህ ዋጋ ስር ያሉ እቃዎችን ያመጣልናል። ሌላኛው በሁለት ዶላሮች መካከል ያለ አማውንት አይተሞችን እንዲያመጣልን ከፈለግን ፔሪዶችን እንጠቀማለን። ሁለት ፔሪዶችን አማውንቱን እንጽፍና ሁለት ዶቶችን ጽፈን ድጋሚ ሌላ አማውንት እንጽፋለን። በሁለቱ መካከል ያለውን የዛን አይተም ዋጋ በዛ አይተም ዋጋ መሰረት ያመጣልናል ማለት ነው። በ300 እና በ500 ደግሞ አንድን ወርድ ከሌላ ሰርች አይተም ጋር ኤክስክሉድ ለማድረግ ከፈለግን ምን እንጠቀማለን? ለምሳሌ ማይክሮሶፍት ብዬ ጽፌ ሃይፈን ሰረዝ አድርጌ ጌትስ ካልኩኝ ምንም ብቻ ያመጣልኛል ማለት ነው። ማይክሮሶፍትን ብቻ ያመጣልኛል ከቢል ጌትስ ነጥለው ማለት ነው። ኤክስክሉድ ለማድረግ ይጠቅመናል። ሌላኛው ኤንድ ነው። ሁለት ነገሮችን በአንድ ላይ ሰርች እንዲያደርግልን ከፈለግን ኤንድን በካፒታል ጽፈን ከዛ ቀጣዩን ወርድ ደግሞ እንቀጥላለን ማለት ነው። በዚያን ጊዜ የሁለቱን ቦዝ ሰርች አይተም ያመጣልናል ማለት ነው። ሁለቱ አንድ ላይ ያወጡትን ነገር ያመጣልናል። የዚህኛው ተቃራኒ ደግሞ ኦር ነው። ኦር ደግሞ ካደረግን ከሁለት አንዱ አሁን ለምሳሌ ልክሬ ወይም ኢላን ኦር ቴስላ ካልኩኝ ወይ የኢላን ወይ የቴስላ እንትን ያመጣልናል ማለት ነው። በዚህን ጊዜ የቴስላን ያመጣልኝ። በዚህ መልኩ ኦር እና ኤንድ መጠቀም እንችላለን። ዌብሳይትን ፋይንድ ለማድረግ ከፈለግን ደግሞ ሳይት ብለን እንጽፍና ሳይት ብለን ከጻፍን በኋላ ሁለት ነጥብ አድርገን ምንፈልገውን የዌብሳይት ኔም ጽፈን .com እንላለን። ኤግዛክት ዌብሳይቱን ያመጣልናል። ሪሌትድ ዌብሳይት ደግሞ ለማምጣት ሪሌትድ ብለን እንጽፍና ሁለት ነጥብ ካደረግን በኋላ ምንፈልገውን የዌብሳይት ኔም እና .com ብለን እንጽፋለን። ከዚህ ዌብሳይት ጋር ሪሌትድ የሆኑ ዌብሳይቶችን ያመጣልናል። ሌላኛው ደግሞ የምንፈልገውን ኢሜጅ ሳይዝ ለማግኘት ከፈለግን የምንፈልገውን ነገር ሰርች ካደረግን በኋላ ኢሜጅ ሳይዝ ብለን እንጽፍና ሁለት ነጥብ አድርገን የኢሜጁን ሳይዝ እንጽፋለን ማለት በነምበር ኢሜጅ ሳይዝ አድርገን ሁለት ነጥብ ከዛ እኔ 1920 በ1080 ሪዞሉሽን እንዲያመጣልኝ ነው የፈለግኩት። በዚህ መልኩ የምንፈልገውን ኢሜጅ ሳይዝ እናገኛለን ማለት ነው። ሌላኛው ደግሞ ዌብ ፔጅን ሰርች ለማድረግ ከፈለግን ኦል ኢን ታይትል ብለን የምንፈልገውን ዌብ ፔጅ የምንፈልገውን እንዲያመጣልን የፈለግነውን ዌብ ሰርች እናደርጋለን ማለት። ለምሳሌ ኦል ኢን ታይትል ሁለት ነጥብ ካደረግኩ በኋላ አንድ ዌብ ብዬ ጽፌ ራንሰም ዌር ብዬ ሰርች አደርግለታለሁ። ከዛ ዌብ ፔጁን ያመጣልኛል ማለት ነው። ሌላኛው ደግሞ ኤግዛክት ፍሬዝ ያንድን ወርድ ኤግዛክት ፍሬዝ ለማግኘት ከፈለግን ሃይፈን ኮቴሽን እናደርግና በእነሱ መሀል ወርዱን እንጽፋለን ማለት ኤግዛክት ወርዱን ያመጣልናል በዛ ስላለ። ከእንደገና ሌላኛው ፋይል ታይፕን ለማግኘት ለምሳሌ ፒዲኤፍ ፋይል ከፈለግኩኝ ምንድነው ምጽፈው? ለምሳሌ ሎጂክ ወይም ሞሽን ብዬ ፋይል ታይፕ ካልኩኝ በኋላ ሁለት ነጥብ አድርጌ ፒዲኤፍ ፋይል ነው የፈለግኩት። ፒዲኤፍ ብዬ ሰርች አደርጋለሁ። ፒዲኤፍ ፎርማቱን ያመጣልኛል የሞሽንን። የመጨረሻው ስታርት ፔጅ ነው። ይሄ ደግሞ ለምንድን ነው የሚጠቅመን? ጉግልን ሳንጠቀም ሰርች ለማድረግ ይጠቅመናል። ይሄ እንደ ጉግል አይነት ሰርች ኢንጂን ሆኖ ነገር ግን ፕራይቬሲያችንን ኪፕ ለማድረግ ከፈለግን በዚህ ስታርት ፔጅን በመጠቀም የምንፈልገው ነገር ሰርች አድርገን ማግኘት